ይሄ ማለት ትልቁ በዓል ማለት ነው። ምክንያቱም መስቀል እንደደረሰ ዋዜማ ማለት ነው። ዜና ቆመን የኩልምኛ በአካባቢ ባማከለ ቦታ የኩልም ባማከለ ቦታ ነው። ግን የቆመበት ለት ተጀምሮ እስከ አዳምና የተባለው ድረስ በሰባ ጫውታ ይጫወታል። ቢወድቅም ቢመታም ይስቃል እንጂ ጠባ ያነሳው። ይህ ጀምሮ እስከ አዳምና ድረስ ያለው በዓል በመሀል ያሉት በሙሉ የባህል ቀናቶች ናቸው። በእኛ አካባቢዎች ዝናባማና ጭጋጋማ በሆነው ወርሃ ነሐሴ ብዙም የሰዎች እንቅስቃሴ አይስተዋልበትም። በተለይም በከተሪቱ የሀገራችን አካባቢዎች አርሶ አደሩ የክረምት ወቅት የማሳ ስራውን አገባዶ በአብዛኛው በቤቱ የሚያሳልፍበት ሲሆን፣ በአንጻሩ ልጆችና ወጣቶች የቡሄ በዓልን በጉጉት የሚጠባበቁበት ጊዜ ነው። በዚህ በጉራጌ ዞን ሶዶ አካባቢ ልጆችና ወጣቶች በየመንደራቸውና ከእድሜያቸው ጋር እየተሰባሰቡ ለቡሄ በዓል ጅራፍ የሚያዘጋጁበት ወቅት ነው። በእንሰት ማሳውም ጅራፍ ለማዘጋጀት ደረቅና ተስማሚ የሆነውን የእንሰት ዝንጣፊ በአባቶች እየተመሩ ይቆርጣሉ። አንጃኔ ወጣምባባ ከንተችል ነው በኋላ ዝጠንከር ይብሉ ቤትዮችኛ ጠንካራ አውዝላን ይዘኝም። ናሲ 12 ላይ ቅድመ ዝግጅት ምናረጋው ጅራፍ ነው ምናዘጋጀው ሚቶከስበት ማለት ነው። ያ ደግሞ ሚቶከሰው ቡዬ ደርሷል። ጥሪ የጥሪ መልእክት ነው ያ የጅራፉ ምናስጮው ማለት ነው። ጅራፉን ዚ ሰራ ግዜ ዚ ባሊ መጣ ግዜ ንስባሰብም ግዜ በ12 ቀጭን ጣጣ አረግ ናርጥም ግዜ ናርጥም ግዜ ቀጭን ጣጣው ተቋፎ ለመሸማን አካባቢ ንተኩሱ ሁሉምኛ ሁሉም በየገኑ ይተኩስ። የቡሄ በዓል በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከሚከበሩ ክብረ በዓላት አንዱ ሲሆን ልዩ የሆነ ሃይማኖታዊ ትርጓሜንም ያዘ ነው። አስራ ሶስት ቀን ደግሞ ይሄ ታሪክ ደብረ ታቦር የሚባለው ምን ተባለ ማለት ነው ተፈጠረ ወይም ተከሰተ። ሙሴና ኤልያስ ከማን ጋር ሲናገሩ? ከክርስቶስ ጋር ሲነጋገሩ እነ ጴጥሮስ እነ ያዕቆብ እነ ዮሐንስ አዩ። በዚህ ሰዓት ደግሞ ምን ተፈጠረ? ጉርምርምታ ድምፅ ተሰማ። ይሄን የሰሙት ድምፅ አንዱ ነጎድጓድ ነው፣ አንዱ መብረቅ ነው። ነጎድጓድ ደግሞ ድምፁ በግልጽ ቋንቋ የጅራፍ ጩኸት ነው የሚመስለው። ልጆች የሰሙትን እዛ ቦታ ላይ ደግሞ ህፃናት ከብት የሚጠብቁ ልጆች ነበሩ። ብርሃን ስለበራ የመሻ አልመሰላቸውም፣ እዛው አደሩ ነው። ወላጆቻቸው ደግሞ ከብቶቻቸውና ልጆቻቸውን ፍለጋ ከተራራው ግርጌ ወደዚህ መምጣት ጀመሩ። ለልጆቻቸው እንደው አንዳንድ ትናንሽ ሙልሙል የሚመስል ዳቦ ይዘውላቸው መጡ። መብረቁ በመገለጡ ደመራ ይደምራሉ ልጆቹ። ለምን ይደምራሉ ስንል ያዩትን ለማስታወስ። በቋንቋው ቡሄ ማለት ደብረ ታቦር ማለት ነው። ነገር ግን ለምንድነው ቡሄ የተባለው ሲባል የጮኸውን ጮኸት ቧ ያለውን እላሞቹ ምዛን ቧ ብሎ የጮሁትን አንድ ላይ ደምረው ቦሄ ብለውታል። ያ ማለት ደግሞ መገለጥ ማለት። ዛሬም በጣም 90% የሚጫወቱበት ህፃናቱ ናቸው። ሆያ ሆዬ እያሉ ይጮኋሉ። ከተራራው ሲወርዱ ያዩትን ብርሃን ሆሆ ሆሆ እያሉ የወረዱትን ዛሬም ሆሆ እያሉ ህፃናቱ በየሰፈሩ ዞረው ሳንቲም ይለቅማሉ። ሌላም ነገር በአይነት የሚሰጣቸው ይኖራል። የተሰጣቸውን ተቀብለው መጥተው
እስከ መስቀል ድረስ ያስቀምጣል። በዓሉ በሀገራችን በአብዛኛው በተመሳሳይ መልኩ ቢከበርም የቡሄ ጨዋታዎች እንደየአካባቢው ወግና ልማድ የተለያዩ ገጽታዎችን የተላበሰ ነው። ቡሄ ማለት ትልቁ በዓል ማለት ነው። ምክንያቱም መስቀል እንደደረሰ ዋዜማ ማለት ነው። የመስቀል ዋዜማ ማለት ነው። ጫዋታው በሰዱ አካባቢ ጫዋታው አው ጅራፍ ይተኮሳል። ምሳሌ አለው። ጅራፍ የሚተኮሰው እኮ ክርስቶስ መለኮቱን የገለጸበት ስለሆነ ነው። ጅራፍ ይተኩሳሉ ልጆቹ፣ ያንን ለማብሰር ነው። ሁለተኛው መስቀል የኛ ትልቁ በዓል የጉራጌ መገናኛ፣ ከጠረፍም ያለው የትም ያለው ተሰብስቦ የሚገናኝበት፣ የተጣላ የሚታረቅበት፣ የተራራቀ ሰው የሚቀራረብበት፣ የተናፈቀ ሰው የሚሳሳምበት መስከረም ስለሆነ የእሱን ዋዜማ ለማብሰር ነው ዋናው ትልቁ። ወዲያው ደግሞ መስቀል ደረሰ ዝግጅት ይጀምራሉ። የሚጀምረው ከደብረ ታቦር ከ13 ጀምሮ እንጨት ይፈለጣል፣ ይሰበሰባል። ባለቤትም ደግሞ ድግሷን ተዘጋጃለች። ወንድም ድግሱን ይዘጋጃል፣ የከብት መግዣውን ይዘጋጃል፣ እሷም ምግቧን ታዘጋጃለት። መስቀል መድረሱን በትክክል ማስተካከያ ጊዜ ማለት ነው። የቡሄ ዋዜማ ነሐሴ 12 ልጆችና ወጣቶች በጉጉት የሚጠብቁት ቀን ነው። በዚህ ዕለት እጅግ ማልደው እየተሰባሰቡ ወደ ጫካ በመሄድ ለደመራ የሚሆኑ እንጨቶችን እየቆረጡና እየለቀሙ የየሰፈራቸውን ደመራ ይደምራሉ። ነገባጎ ይገባንጎ ባዮችን አጅኛይ ዘአይ አጅኛይ ዘአይ ይበለሙ። ስለዚህ አጅኛ በግ ያለ አይ ሁሉ ሰው ታመጣ ድግፈሉ መጀሪያ ቆማይ የቡሄ ማይ በግ ያለ አይ ጭባዮች እንጂ ይበለሙ አደበል አለ። ሁሉም ክነም በቁና አካባቢ ነውን ጊዜ ናቆምትን ናቆም ጊዜ ደግሞ የራስኛ የሆነ ንመርጥ ሰብኖ ሁሉምኛ ይዞርም ይውደነ ምጅሪ ናቆም ጊዜ የሁሉምኛ ይዞርም ይውደነ ሰብኩና ሰብ ንመርጡ ቋይ ይዞርም ይውደኑ ንዝን ጊዜ ንፈካም ዛቦታ ናቆምትን ናቆም ጊዜ ደግሞ በላልሃን የመስቀል ማይ ማይን ብልት በግፍት ያኪሮን ብልምን እኛ ናቆምን በግፍት ቁና ግድር በአካባቢኛኛ ባለነ ይውጣ ምጅር ባቆምነይ በስባሰብነ ይውጣ በድሜ ይበልጥ ይሰብለቋ የመሃል ምጅርን ያቆምልኳ በድሜ ስለ ይበልጥ ግድሪ ምጅር በመሃል ንቂና እንት ተቋፎለ ቅስስን ቅስስኖች በሞራ በሞራ ንቂና ጊዜ ያቆመሙን ዛታ ኦብነነን ፎለ ደግሞ እኛ ሁሉም እኛ ንስባሰብን ጊዜ ቁናም እኛ ትንሄድ ያቆሙማይ ሁሉምን ይመጣ ቀልብ አለ እናቆምን ሲ በ16 ናነድድየ ነው በል ሚያ አካባቢ ቢያንስ 30 40 የሚሆኑ ሽማግሌ በዙበት እንዳይርቃቸው ማለት ነው። ያ ጉዞ የሚካሄደው ጨለማ ላይ ነው የሚካሄደው። ሁለት ሰዓት ማክሲመም ሁለት ሰዓት ነው እንትን የምንሄደው ለችቦውን ለማቀጣጠል የምንሄደው። ያ ቦታ ደግሞ እንዲያመቻቸው ሽማግሌ በዙበት ሰፈር ላይ መሀል አድርገን ሴንተር ለእነሱ የሚያመች ቦታ ላይ ነው የምናቆሙ። እያንዳንዱ ዛፍ ከትንሽ ልጅ እስከ ትልቅ ያለው ልጅ ይቆርጣሉ። ከአካባቢውም ከቀይ ራቅ ያለ ሰውም ይሁን የቤቱ አባል የቤቱ ተወላጅ ከሆነ ይቆረጥለታል። የሚቆረጠው ደግሞ ያው አንዳንዴ እንደ እንትኑ ነው። ረዘም ያለ የሚቆረጣለ፣ ትንሽ የሚቆረጣለ፣ ለልጆች ትንሽ ተብሎ የሚቆረጥ እንትን አለ። ለአባቶች ደግሞ ትልቅ አድርገው ይቆረጣል። ጫካ ቆርጠው ከመጡ በኋላ ደግሞ የት ያስቀምጡታል? ቤት ውጭ ላይ ያቆሙታል፣ በየደጃቸው ያቆሙታል። ያን ይዘው ሲመጡ እናትየው እንኳን ደስ አላችሁ እንኳን አደረሳችሁ የበጎረኛ ጎረጎር እንኳን ደስ አላችሁ እንኳን ለዚያ በቃችሁ የሚል ደስታ ለልጆች ሰጣቸዋለች። ከእነሱ ረዘም ያለች አንድ ደመራ አለች። እሱ ደግሞ በእድሜም ወይም ያገ ሽማግሌም ከሆነ መሀል ላይ ይቆምለታል። ሌሎቹ እንዳለ ያው በክብ ነው የሚቆሙት። አካባቢ ወጣቶች አንድ ላይ ሆነው ያቆሙታል። ከአቆሙት በኋላ ደግሞ የሚለበስ ወደ ጫካ ይሄዳሉ። ጫካ ሄደው የተለያዩ ቅጠላቅጠሎች እንደዚህ መቄንሳ፣ ሌላም እንጨቶች እነዚህ ሁሉን እዛ የመሙላት በሚያምር በጣም ደስ በሚል ሁኔታ ይሞሉታል። አንድ ላይ በመሆን
እየጨፈሩ ምን ይያሉ? እየጨፈሩ ሶስት ጊዜ እየዘሩ እየጨፈሩ እንትላሉ። የሚያደርገው የቡሄ ባህል በእኛ በጉራጌ ማህበረሰብ ትልቁ ነገር በለት ሁለት ደመራ ወይም ምጅር የመትከሉ ኔታ በጣም በከፍተኛ ደረጃ ልዩ ያደርጋል። በዚህ ቀን ወጣቶች ደመራ ለመቁረጥ እንኳን ሲሄዱ በጣም እስከሚነጋ ድረስ በጣም የሚጨንቀው ነው ወጣቱ። ሙግዜ ቆርጬ መጥቼ ደመራይን በተክል ብሎ በጣም በናፍቆት የሚጠበቅ እንት ነው። በሚተከልበት ሰዓት ራሱ በወይ ቀን ወይም ደመራው ሲተከል አንዱ ትልቁ ጊዛሮ የሚባለው ማለት ነው የመስቀል ቅርጽ ይደረግለታል። ደመራውን ጭምር ራሱ ማለት ነው የሚያገናኘው የሚያስተሳስረው ደግሞ ምንድነው? ደመራ ከቆመበት ቀን ጀምሮ እስከ መስቀል ድረስ ያለው ደስታ የሚነገር ነው ያለው። በደስታ መስቀል መጣ ካሁን በኋላ ያለውን ነገሮች በተለይም የክረምቱ ሁኔታ አልፎ መስቀልን የምንጠባበቅበት ሁኔታ ስለሆነ ይሄ አንድ የሚያስተሳስራቸው ነገሮች ነው ቡሄና መስቀልን። እኛ ነው ወደደት የመስቀል ባህል። ደመራው በእናቶችና አባቶች ምርቃት ከተደመረ በኋላ ልጆችና ወጣቶች ከዋዜማው እስከ በዓሉ በተለያዩ ባህላዊ ጭፈራ በዓሉን ያደምቁታል። አመት ባሉን የሚጋብዘው የሚያሰኘውን ዘፈኑን ደግሞ አመት ባሉን የሚጋብዝ ነው። ቡሄን የመሰለ እንኳን አደረሰን እንኳን አብሮን አስቆየን የሚል ዘፈን ነው እንትን እንለው ምን ጨፍረው። ጭፈራው ደግሞ ከዛ በኋላ ደግሞ ሴትም ወንድም መጫወት ይችላል። ከ13 በኋላ ማለት ነው ዛኛው ጊዜ ምናረጋው ጭፈራና ጎሮሮ በከበሮ ነው የሚመታው ባህሉን እንዲያምር ማለት ነው። ስለ ባህሉን ስለ እዛ ያለንበት ሁኔታ በሚያመክል መንገድ የዛን ዘበኑ የሚያንጸባርቅ ዘፈን ይዘፈንና ያንን ይጨፈራል ማለት ነው። ጎሮሮ ማንገሮ የሚባል ጨዋታ አለ። ጎሮሮ የሚባል ጨዋታ አለ፣ የጎራግኛ ጨዋታ። ሴቶችም ደግሞ የሚጫወቱት አለ። ሴቶችም ወንዶችም የራሳቸው የሆነ ጎራግኛ ጨዋታ ይጨፍራሉ፣ እየጫወቱ ይላሉ። ስፔሻሊ አበባ የሚባሉት መስከረም ሲገባ አካባቢ ነው። ግን በዋናነት ጎሮሮ ማንገሮ የሚባል ጨዋታ አለ። እነዚህ ጨዋታዎች በየአካባቢው እየጨፈሩ የሚሄዱበት ሁኔታዎች አሉ። በሶዶ አካባቢ በቡሄ በዓል ከጭፈራ ባለፈ የተለያዩ ባህላዊ ስፖርታዊ ጨዋታዎች ይደረጋሉ። ከነዚህም የሰባ ባህላዊ ጨዋታ አንዱ ነው። የሰባ ጨዋታ በአብዛኛው በወጣቶች የሚዘወተር ቢሆንም ባህሉ እንዳይጠፋ አባቶች አጫዋወቱና ህጉን ለአዲሱ ትውልድ ለማስተማር ፉክክራቸውን ተያይዘውታል። ሰባ ማለት አሁን አነሳሱነቱ ሰንጋም በዓል ስለሆነ
አመት ባለ ከወደ ኋላ የሚመጣ ስለሆነ ሰባ ማለት ሰንጋም ይሰባል በዛ ምክንያት ነው። መስቀል ሊመጣየን አሁ ከፍተና ይገዛየን ከፍተዋጀነም ናርድየን የከሌ ከፍተ ይስባልከ የስባ ሰባልከ የስባልከ ተበሰርየን የመስቀል መጣልን ናርዱ ሰባም እዚጌ ሰባም ንብሉ የስባልከ ተሰባጉ ቅላቀልነን ማደበል የስባልከ ንብሉ አሁ ዛንጌ ፈካው ባየው የስባል ከንም ሰባ መጀመራ ተጫወት ጎይ መጅሪ ያቆሙ ይገቡ ጎይ ትጣሉ ጠበለ ስምምን በዛ ጊዜ ንሽል ባብኛ ጊዜ ይገበን ጎን ይበለለ ሰባ ባህላዊ ስፖርታዊ ጨዋታ እንሰት ወይም ኮባ በመባል የሚታወቀው ቅርንጫፍ ቅጠሉን በማስወገድ ሰንጥቀው ግማሽ ሜትር አካባቢ ቆርጡታል። ይህም በጉራግኛ ትምቦሽላ ሲባል ቁጥሩን በዛ አድርገው ከመሬት ከበቀለ ሳር ወይም ጊቻ አስረው ወፍቾውን አንድ ሰው እንዲይዝ ይደረግና ጨዋታው ይጀመራል። እሱ ይወጣል 1 ሜትር አካባቢ ነው ያገመዱ እሱ እንደዚህ በእጁ ይዛል ሌሎቹ ደግሞ የመጫውት በዚህ ሰዓት ምንድነው ትልቁ እሱ እንዳይወሰድበት ይከላከላል እሱ የትኛውም ሰው እንዳይወሰድበት እነሱ ደግሞ ታክቲክ አድርገው እንዴት መውሰድ አለብን ያ እንት አንድ ለመውሰድ ሲመጡ ከነኩት መልሶ ጫውታው በአዲስ ይጀምርና እሱ ይገባል የተነከው ይገባል እሱ ደግሞ ለመውሰድ እንት ይላል ጫውታው ዙር ነው እየጫውቱ ይሄዳል። በሰባ ባህላዊ ጨዋታ ወፍቾን ያዘው ሰው ዙሪያውን የከበቡት ተጫዋቾች የቆባ ቅርንጫፎቹን እንዳይወስዱበት ዙሪያ ገባውን በንቃት እየጠበቀ ይከላከላል። ከተጫዋቾቹ አንዱ ወፍቾ በያዘው ሰው ከተነካ በተራው መሃል በመግባት ጨዋታው በዙር ለሁሉም ይዳረሳል። አንድ አስር ይሆናል የሚቀመጠው ይሄንን የተቆረጠው የእንሰት አካል ይሰበሰብና ይቀመጣል ከአስርም በላይ ይሆናል። አሁን አምስት ከወሰዱበት አምስት ይቀራል አይደለ በዚህ መሐከል ሰው ሮጦ አወጣለው ሲል ከነካ በዛው ይተካል ሌላው ሰው በአምስት ነው ያለው አምስት ከወሰዱበት ያን ሰው ነው የሚቀጠቀጠው ኋላ የተተካው ሰው ያ እንዳይነካ አንደኛ የመሮጥ ሁለተኛ የማምለጥ ሶስተኛ ደግሞ ደፍሮ ሮጦም ለማውጣት እንዴት እንደምቻል በዚህ በኩል ቆማል በዚህ በኩል ቆማል በዚያ በኩል ይመጣል በዚህ በኩል ይመጣል ያ ሁሉ ትርጉም እንዴት ሲታደን አሁን በየት በኩል ማምለጫ መፈለግ አለበት ማን ነክቶ እንዲድን የትኛው ይቀርበኛል የትኛው ይሻለኛል ብሎ ያማክራል። በዚያን ጊዜ የተመቸውን ከነካ በቃ አመለጠ ሲወጣ ሌላ ሰው ተተካለት ማለት ነው። የተነካ ይገባል ኃላፊነት ጸረት ኃላፊነቱን ወሰደ ማለት ነው። ስለዚህ ብዙ ትምህርት አለው አንደኛ ስፖርት የጦርነት ስልት ያስተምራል ከባድ ነው። ሳባ በጣም በትኩረት ነው የምጫወተው ደስ የሚለኝም በትኩረት ነው የምጫወተው ምክንያቱም ሲወርቃ ያለው ስንጣላለፍ እና ያለን ሮጬ ከጠላት እንዴት እንደማመልጥ ደግሞ አያለው ያንን ደግሞ ከነሱን ካመለኩ ደስታውን ይስማኛል ከጠላቴን ካመለኩ እሱ ወርውሮ ያ ሳባ መጨረሻ ላይ ሲሸነፍ ወርውሮ ሲስተኝ ሳመልጠው ከጠላት ማምለጤን እንትን የሚለው ወኔ የሚስማኝ ስሜት ነው። ያ ባለ መጫወት ለጥንካሬያችን ለምኑ አሁን የምንበላው ምግብም ጭምር
የሚያዘጋጀን ነው ያ ይሄ ልጅ የከሌ ልጅ ጠንካራ ነው ይሄ የከሌ ልጅ ዝላይ ይችላል የከሌ ልጅ ሯጭ ነው የከሌ ልጅ እንዴ ሲስተም አለው ምናምን እንደሚሉን በጉጉት ነው የምንጠብቀው በቡሄ በዓል በወጣቶች ከመዘወተሩ ጨዋታዎች ከሰባብ አለፈ መጇራጆ ሌላኛው ባህላዊ ስፖርታዊ ጨዋታ ነው በጨዋታው ቁጥራቸው 10 የሚደርሱ ተጫዋቾች ክብ ሰርተው ከነሱ አንዱ ትንሽ የጭርቅ ኳስ ይዞ 3 ጊዜ አጆ በማለት ሌሎቹ አራጆ በማለት ጨዋታውን ያስጀምራል አምስት ወይ ስድስት በቡድን ሆነው ነው ክብ ሰርተው 10 ሰው ቢሆን አምስት እንደበቅሎ ያጎነብሳል ወይም እንደፈረስ ያኛው ደግሞ ከላዩ ላይ ይቀመጥበታል ላዩ ላይ ተቀምጦ ወደ ይቀባበላሉ ጨዋታ አንድ ጨቅ ኳስ አለች ያቺ ኳስ ይቀባበላሉ ከተቀመጡበት በኋላ ከዛ ያ ኳስ እስከ 10 ጊዜ ይቀባበላሉ ከተቀባበሉ በኋላ መጆ አራጆ ያርሲ ቀጆ የኛ ባይ ቅብሰጮ የደህባይ ታጆ መጆ አራጆ ያንተ ልጅ ይወጋል የኛ ልጅ ቅቤ ጠጣል አይነት ይላሉ እንደዛ 3 ጊዜ ካሉ በኋላ ኳሱ ወደ መሬት ጥለው የማምለጥ ሰራ ይሰራሉ እነሱ ደግሞ ሲያመልጡ ይሄ ካሉ በኋላ ወዲያውኑ ኳሱን አንስተው የተሸከሙ እንደፈረዝ እንደበቅሎ የተሸከሙ ልጆች እነሱ ለመውጋት እንት ይላሉ ካልወጉ ግን ያው ቀን ሙሉ እየተሸከሙ ይሄዳሉ መውጋት ካልቻሉ ከወጉ ግን ተመልሰው ደግሞ እነዛ የሚጫወቱበት ሁኔታ ነው ያመጀዋል ኳሱ አቀባበል ስልታቸው እንዴት እንደሆነ አሁን እኮ የተቀመጡበትም ሰው ኳሱን እንዲያመልጠው ያቁነጥንጣዋል ፈረስስ እንደዛ አይደለም እንዲወርዱለት ይፈልጋል አይደል የተቀመጡበት ሰው ያንን የሱንም ተቆጣጥረ ኳሱንም መቆጣጠር አለበት ፈረሱንም እንዳይነቀነቅ መቆጣጠር አለበት ኳሱንም እንዳይወድቅበት መቆጣጠር አለበት ስለዚህ ያን ካልተቆጣጠር አንተ በዚያን ጊዜ ፈጥነው ረድ ኳሱ ከወደቀ ምንም መንገድ መርጠህ በፈለከው መስመር ማምለጥ አለበት ብሎ ይነግረዋል ኳሱ ወድቋል አምልጥ በፍጥነት ከፈረስ ጀርባ ውረድ ይላል ያሩሲ ታጁ ይኛ ባይ ከሰቱ የዳባይ ታጁ አዲዲ በፈረስ ላለ ይወርድለት በራሱ ላይ እንዲወርድለት ተመልክቶ መውጋት ያለበት ራሱ ነው እስካልወጋ ድረስ መሸከም ብቻ እስከማታ ድረስ ይሸከማል አይቀየምም አይለስም አይቆጣም ያው ጫውታ ነው ድሮ ጊዜ ጦርነት የነበረበት ጊዜ ነበር በዚያን ጊዜ መለማመጃ የመጀመሪያው በፈረስ ወገብ በፈረስ ጀርባ ከመቀመጡ በፊት የሚለማመደው በሰብ ጀርባ ነው ከመጆ አራጆ አዲካለ ድከ በፈረስ ደግ ፈጥነው ተሰለት ይሄ ማለት እንዳትወጋ በፍጥነት በፈረስ ላይ ወርደ አምልጥ ማለት ነው ስለዚህ ሞጆአራጆ ያንን ያበስራል ትምርት ማለት ነው ስፖርት ማለት ነው ያንን ስፖርቱ ማጠናከሪያ ነው መጀመሪያ ነው ይሄ መጀመሪያ ነው እንጂ ብዙ ነው የስፖርት አይነቶ በተለይ ወጣቱ ይሄ ጫወታ በሚጫወትበት ሰዓት እዛ አካባቢ ያሉት ነገሮች የጓደኛውን የበለጠ በአካባቢ ስም መጠሪያም ጭምር አለው ሞጎ ሳውሚ መሪ እያለ ማለት ነው ይሄን የወንድማማችነት በቃ እሴቱን የበለጠ የሚያንጸባርቅበት ጫወታዎች ናቸው ትልቁ ነገር አንድነትን ፍቅርን የሚገልጹ ጫወታዎች ናቸው እነዚህ ጫወታዎች ማለት ነው
ከቡሄ ጀምሮ እስከ ጥቅምት 5 ድረስ የሚዘልቁት ነዚህ ባህላዊ ስፖርታዊ ጨዋታዎች ወጣቱን ያዝናኑ ለዘመናት ዘልቀዋል። የዛሬውም ትውልድ ከጨዋታዎቹ ባህልና ዕውቀት እየቀሰመባቸው ይገኛል። ጥንካሬ ይወስዱበታል፣ ጥበብን ይማሩበታል። እነዚህ ሰባ ትልቁንትን ጥንካሬ ለመፍታታሽ ነው፣ የጉምስና ምልክቱ ነው። ማን እንዳሸነፈ እንዴት ለማለት ጥንካሬ ለመግለጽ አንድነቱን ለማግለጽ ነው። ሰባ ደግሞ ብዙ ጊዜ እንደውም በሰርግ ጊዜ ይሄ መልሶ ማንገተ ግዳን የሚባል እንትን አለ። በዛን ሰዓት ያንዳ አካባቢዎች መልሶ ማንገተ ግዳን የመጡ ልጆች ማን በደንብ እንትን እንዳለ ጥንካሬ እንዳለው ማን እንደሌለው የሚፈታተሹበት ነው። አሁን ሰው ተሰብስቦ ጀግንነታቸውን ያጨበጭባል፣ ደስ ይለዋል። ጀግንነቱን ደግሞ ልጆቻቸውን የኔ ጀግና የኔ ጥሩ በማለት ያመጉሳቸዋል። ልጆች ልጃገሮችም ይሰባሰባሉ። በዚያን ጊዜ ሁሉም ያቁነጠንጠዋል። ሴት ልጆችም ያሞጋገሷታል። በግጥምም በምናም በስንኝም ያሞጋገሱታል። ልጅ ቤትም ሲገባም የተለየ ቦታ ይሰጠዋል። እሱ እንደ ቤትም ሲገባ እናቱም አባቱም የኔ ጀግና ነው እኮ የኔ ጀግና ጎበዝ ይባላል። እንደዚያ ነው። በአሁን ሰዓት ያው እየተረሳ የመጣበት ነገር ቢኖርም ጨዋታው ራስን የምታጠነክርበት ስፖርታዊ ጨዋታ ነው። ራስን የማጎልበት የበለጠ የምታደርግበት ጨዋታ ነው ጨዋታው ማለት ነው። ይህ ጨዋታ ወደፊት እንዲወጣ የተለያዩ አካላቶችን ወጣቶችን የማስተማር የበለጠ እሴቱን እየዳበረ የሚሄድበት ሁኔታዎች በቀጣይ እያስተካከልን የምንሄዳቸው ነገሮች ይኖራሉ። በዚህ አካባቢ ቢመጡ በርካታ ቅርስ ያለበት አካባቢ ነው። እነኚህን ቅርሶች ሊጎበኙ ሲመጡ እነኚህን ባህሎች ጎን ለጎን ማየት የሚችሉበት እድሉ አለ። ስለዚህ እነኚህ ባህሎች ለማየት የተለያዩ ገዳማት፣ የተለያዩ ቅርሶች እንደ ጥያ ዓለም አቀፍ መካነ ቅርስ ያለበት አካባቢ ነው። መጥተው ጎብኚዎች ቢጎበኙ ቅርሱ ማየት ብቻ ሳይሆን ባህሉንም ጭምር ሸምተው እንደሚሄዱ ትላልቅ ሽማግሌዎች የሚከበሩበት፣ ታላላቆች የሚከበሩበት፣ እንግዳ የሚከበሩበት የሚከበርበት አካባቢ ነውና ይህንን ሁኔታዎች ማየት ለኢትዮጵያ የሚጠቅማል ብዬ አስባለሁና ይህንን ማየት የሚችሉበት እድል ሰፊ ስለሆነ ቢመጡ በራችን ክፍት ነው። ገሩጣቻሉ ነገር ያሰራ ነሰራ